ያለው ሰው ማለት ነው። ገጠመኝ ስኬት አይደለም፣ እድልም ስኬት አይደለም። አንድ ሁሉም ሰው የሚመኘው ነገር ስላለን ስኬታማ ነን ማለትም አይደለም። ስኬታማነት ከመልካም ልማድ ጋር ግንኙነት አለው። መልካምን ልማድ የማዳበር መሰረት የሌለው ሰው በእጁ የገባውን ነገር የማቆየቱ ልማድ አይኖረውም። በአንጻሩ የልማድ ምስጢር የገባው ሰው የሌለውን ወደ መኖር የማምጣት ብቃት ከመኖሩም በላይ ያመነውን ነገር በሚገባ ለመያዝ ማዳበር በሚገባው መንገድ ለማዳበር አይቸገርም። አብዛኛዎቹ ወደ ስኬት ጎዳና የሚሄዱበትን ልምዶች ዲሲፕሊን የሌለው ሰው ጀምሮ የሚዘልቅባቸው ልማዶች አይደሉም። ስለዚህም ዲሲፕሊን የሌለው ሰው ችላ ያለውን ሌላኛው ራሱ ያስለመደውን ሰው አንስቶ ወደ ተሻለ ደረጃ ያደርሰዋል። የልማድ የዲሲፕሊንና የስኬት ሰንሰለቶች የሚያያዙት በዚህ መልኩ ነው። በአካባቢህ ማንም ሰው ለማድረግ ያልቻለውን ወይም ያልፈቀደውን ነገር ፈልግህና በተዋጣለት ሁኔታ የማድረግ ልማድ ብታዳብር ተፈላጊነትህ እጅግ በጣም ብዙ እጥፍ ይጨምራል። ብዙም ሳትቆይ የተሻለ ሁኔታ ላይ ትራመዳለህ።